እንዴት ናችሁ? ዛሬ እንደተለመደው ከተወሰኑ ቆይታዎች በኋላ ነው የተመለስኩት። ለዛሬ ማቅረብ የፈለኩት ያው እንደሚታወቀው እኔ ማቀርባቸው በዚህ YouTube channel ስለ ኦንላይን ቢዝነስ ነውና የዛሬው ለየት የሚያደርገው በጣም አሪፍ ቢዝነስ መስራት የሚያስችል አማራጭ ነው ይዤ ቀረብኩት። Airbnb ቢዝነስ ይባላል። አይ ቲንክ አሁን በፊት ኢትዮጵያ ላሉ ሰዎች የሚሆን የAirbnb ቢዝነስ እንዴት መስራት እንደሚቻል ሩም ካላችሁ ተጨማሪ ማከራየት የምትፈልጉት ወይም ደግሞ ከውጭ ሀገር ሆነ ከሌሎች ቦታዎች ወደ እናንተ ሩም መተው እንዲከራዩ የሚያስችል ቪዲዮ ላይ ያለው እዛ ላይ ማየት ይቻላል። የዛሬው ግን በአሜሪካ በሌሎችም ሀገራት አይ ቲንክ ለዛሬው ትኩረት ያደረኩት ግን ያው አሜሪካ ያላችሁ የራሳችሁ ሩም ወይም ደግሞ ማከራየት የምትችሉት እንኳን ባይኖር በሌላ አማራጭ በዚህ ለዚህ ፐርፐስ ተብለው በተሰሩ ዌብሳይቶችም ሆነ ሊስት የሚያርጉ ሰዎች ስላሉ የነሱን ሩም ተከራይተን እኛው Airbnb ላይ ሊስት አርገን ቢዝነስ መስራት የሚያስችል አማራጭን ለማሳየት ነው በዛሬው ለማሳየት መሞክረው። ያው ስለ Airbnb ሁላችንም እናቃለን። በጣም ትልቅ ካምፓኒ ነው። ስለዚህ እዛ ላይ ሩማችንን ወይም አፓርትመንት ኮምፕሌክስም ከሆነ እንደየ አቅማችን ወይም ልናከራየው እንዳሰብነው አይነት ሊስት እናረጋለን Airbnb ላይ ማለት ነው። ደን this is serious business ነው። ስለዚህ ይሄንን ቢዝነስ ለመጀመር የሚያስፈልጉ አንዳንድ ነገሮችን ለመግለጽ እሞክራለሁ። individual መስራት ይቻላል ግን it's better to get an LLC LLC form ብናረግ የተሻለ እንዲሁም ደግሞ ብድር ልናገኝ የምንችልባቸው ሁኔታዎች ስለሚኖሩ በቀላሉ it's free በራሳችን LLC form ማድረግ እንችላለን። ወይንም ደግሞ ይሄንን የሚያግዙ ሌሎችም ሰዎች ጋር በመሄድ LLC form በመንፈልገው business name ወይም ኦፊሻሊ ይሄንን ስራ የሚሰሩ በአነስተኛ ብር እንደ legal zoom ወይም Northwest Register Agent ሚባሉ ሌሎችም እኛ ምናውቃቸው ካሉ እነሱን ተጠቅመን LLC form ብናረግ funding ለማግኘት የሚያስችል ሁኔታ አለ ማለት ነው። ኦኬ once ይሄንን ከጨረስን በኋላ LLCችን form ካረግን በኋላ እንግዲህ ያለንበት ቦታ ለናከራዩ ያሰብነው ቦታ identify the location ሚለውን ከዚህ በመቀጠል የማሳያችሁ ይሆናል። የት ልናገኘው ልናከራዩ ያሰብነው ቦታ የት አካባቢ እንዳሉ ለማየት የሚያስችል ዌብሳይቶችን አሳያችኋለሁ። ከዛም በኋላ እንግዲህ ይሄንን ያገኘነውን ሩም Airbnb ላይ ሊስት እናረጋለን። ደን ከስተመሮች መጥተው ይከራያሉ። Airbnb ላይ በጣም ብዙ ሰዎች ለመከራየት የሚያስቡት ትልቅ ግዙፍ ካምፓኒ ነው ማለት ነው። Airbnb ላይ ሊስት ከማድረጋችን በፊት ያው ያንን የተከራየነውን ሩም furnished እና ሌሎችም መደረግ ያለባቸውን አንዳንድ ማስተካከያዎችም ሆነ ሌሎች ተጨማሪ ነገሮች ለከስተመሩ አመቺ በሆነ መንገድ እናቀርባለን ማለት ነው። ስለዚህ the LLC form እናረጋው basically ለምን purpose ነው ብያቸዋለሁ። fund ለማግኘት ነው። fund ማለት ያው furnish ለማድረግና ያንን ምንፈልገውን room rent ለማድረግ ስናስብ ያው መሟላት ያለባቸው ነገሮች ስላሉ እሱን እንትን ለማድረግ ነው ማለት ነው። ስለዚህ ይሄን LLC form ስናረግ basically የሚያስፈልጉ ነገሮች አሉ። ለምሳሌ እዚህ ስላይዱ ላይ ለመጥቀስ እንደተሞከረው ያንን ቢዝነስ አካውንት ፎርም ካረግን በኋላ አንዳንድ ትራንዛክሽኖች እዛ ቢዝነስ ላይ ረን መሆን አለባቸው። ስለዚህ ወደ ቢዝነስ አካውንታችን ያው LLC ፎርም ካረግን በኋላ ያው ቢዝነስ አካውንት
bank account and kaftalan ba business sim malatna slezi za business account lay yihona history endinoro yetwosenu birroch wedeza transfer iyaderegen businessu run demyareg wem leloch ba businessu sim min saraw lela business kallen tolo jemren history yetwosena endinoro fund lamagnet malatna kazia inde guarantee berasachin besemachin credit line binoran ጥሩ ነው ክሬዲት ላይን ካርድ የሚባሉት እነዚህ የበግላችን ያወጣናቸው ክሬዲት ካርዶች ሊሆኑ ይችላሉ ያው ለፈንዲንጋችን ምቹ እንዲሆን ለማድረግ ማለት ነው ለምሳሌ በትንሹ ከ2000 ዶላር ሊሚት በላይ ያለ ክሬዲት ካርድ ቢኖረን እንዲሁም ሞርጌጅ ሎን ምን ከፍል የራሳችን ቢኖረን ካለን ነው እንዲሁም አውቶ የመኪና እነዚህ ተደምረው እስከ 5 ድረስ የሚደርሱ ፐርሰናል ክሬዲት ላይኖች ሲኖሩን ለቢዝነሳችን እንደ ጋራንቲ ሆነው ሊያገለግሉ ይችላሉ ለማለት ነው። ከዛ አንዳንድ ሌሎች የሚያስፈልጉ ከዚህ ከፈንዲንጉ ጋር ሃርድ ኢንኩዊሪ ከሁለት ያነሰ ቢሆን ከእያንዳንዱ ክሬዲት ቢሮ ወይም ትራንስዩኒየን ኢኩፋክስ ኦር ኤክስፒሪያን ከሚባሉት ቢሮዎች ያሉሰር ወይም ያልጠየቀን ቢሆን ጥሩ ነው ማለት ነው ይሄን ፈንዲንግ ለማግኘት ማለት ነው እንዲሁም ኔጌቲቭ የሆኑ ነገሮች ባይኖሩም በክሬዲት ካርዳችን ላይ ለምሳሌ ሌት ፔመንት ኮሌክሽን ቻርጅ ኦፍ የሚባሉት እነዚህ ማለት ያው ካርዳችን ወይም የቢዝነስ አቋማችን በጣም ክሬዲት ካርድ ስቶሪያችን የተሻለ ቢሆን ፈንዲንጉን በቀላሉ ማግኘት እንችላለን ማለት ነው እነዚህን በቀላሉ ማድረግ እንችላለን በያስባለው ከዛ በኋላ እንግዲህ ወዴት ነው የምንሄደው ማለት ነው ያው ፈንዲንጉን ካገኘን ያው ሶስት አይነት መንገድ አለ Airbnb ላይ ቢዝነስ ለመስራት የመጀመሪያው የራሳችን ቤት ቢኖረን ወይም ደግሞ ተጨማሪ ሩም ማከራየት ምንፈልግ ከሆነ እሱን መጠቀም እንችላለን ፈርኒሽ አድርገን በተለይ ደግሞ በጣም ትልቅ ከተማዎች ምንኖር እንዲሁም ደግሞ በአካባቢው ብዙ ቱሪስቶች እና ለስራ ማመች የሆኑ ፕሮፌሽናሎች የሚመጡ ነርሲንግ ላይ የተሰማሩ ሰዎችም ለሪክሬሽን የሚመጡ ሰዎች ቦታ አካባቢ ያለን ከሆነ በጣም አመች ነው ማለት ነው ስለዚህ ተጨማሪ ክላስ ወይም ደግሞ ዘ ሆል ቤትም ሊሆን ይችላል በዚህ ቢዝነስ የተሰማራችሁ Airbnb ላይ ሊስት በማድረግ ገቢያችንን ማሳደግ እንችላለን ማለት ነው የኔ ፎከስ ግን ምንም አይነት ሩም ከሌለንና ምናከራየው የራሳችን የግላችን ከሌለን ቀደም እንዳልኳችሁ ቀጥሎ በማሳያችሁ ዌብሳይት በመሄድ ሬንት እናረጋለን ማለት ነው ሬንት ለማድረግ እንግዲህ ያው የሚያስፈልጉ ነገሮችን እናያለን ማለት ነው በሚቀጥሉት ስላይዶች ሌላው እንግዲህ እንደ ፕሮፐርቲ ማናጀር ሆነንም ወይም ኮሆስት በመሆን ቤት ላላቸው ሰዎችም እንደዚሁ Airbnb ላይ ሊስት በማድረግና ማኔጅ በማድረግ በዛ መሳተፍ ይቻላል ማለት ነው ስለዚህ የኛ ቤዚክ ኮንሰርናችን ሁለተኛው ነው ከሌሎች ከተለያዩ ዌብሳይቶች ሊስት ከሚያርጉ ከነሱ ተከራይተን Airbnb ላይ ሊስት እናረግበት መንገድ ነው ምናየው ማለት ነው ስለዚህ ቀደም እንዳልኳችሁ ያው የራሱ ስንከራይዛ ዌብሳይት ላይ አንዳንድ ላንድሎርዶች የሚጠይቁን ነገሮች አሉ ስለዚህ ያንንና ፈርኒሽ ለማድረግ የሚያስፈልጉ ኦል ቱጌዘር ስታርታፕ ኮስቶች ይኖራሉ ለዛ ፐርፐዝ ነው ቀደም ባንክ ኤልኤልሲ ፎርም አድርገን በባንክ በኩል ፈንዲንግ የምንፈልገው ማለት ነው ስለዚህ ብዙ ጊዜ ምንድነው የመጀመሪያውና የመጨረሻውን ክፍያ አንዳንድ ላንድሎርድ ወይም አከራዮች ይፈልጋሉ እንዲሁም ዲፖዚት ይፈልጋሉ እንደየ አከራዩ ሊለያይ ስለሚችል ሌላው ለፈርኒቸር ያው ቀደም እንዳልኳችሁ ፈርኒሽ ማድረግ ይኖርብናል ጽድት ያለ አልጋና የአልጋ ልብሶች ሌሎችም ለፈርኒሽንግ የሚያስፈልጉ ነገሮችን ያንን ሩም ለማከራየት የሚያስችል መሆን ስለሚኖርበት ማለት ነው ስለዚህ እነዚህን ለማግኘት እንግዲህ በጀት ዋይዝ ካሰብን በጣም በአነስተኛ ዋጋ ሊገኙ የሚችሉ ቦታዎች ማሄድ እንችላለን እንደ በርሊንግተን ሮዝ ዋልማርት ፌስቡክ ማርኬት ፕሌስ መጠቀም እንችላለን ማለት ነው ይሄኛው ዳታ ለዚ ፐርፐዝ አጠቃላይ ከ6 እስከ 10000 ዶላር ያስፈልጋል
ይሄንን ነው እንግዲህ ለማግኘት LLC ከፍተን ባንካችንን መንዝሊ አይ ሚን ብድር ምን ጠይቀው ማለት ነው ይሄ እንትን ሊለያይ ይችላል እንደ ቦታው እንደ ስቴቱ እንደ ብዛ እንደ ክላሱ ለማከራየት እንዳሰባችሁት ሩም ሊለያይ ስለሚችል እንግዲህ የብሩ መጠን በዚሁ ልክ እንትን ሊል ይችላል ማለት ነው እሺ ይሄንን ቦታ ከየት ነው እናገኘው የሚለውን ነው እንግዲህ ማለት ምን ኖርበት ቦታ አለ በቅርብ ርቀት ራሳችን ማኔጅም ማድረግ ስለምንችል ቀኛ ከመን ኖርበት ባይርቅና ብዙም ባይርቅ የተሻለ ነው የሚለውን ለማንሳት ነው ስለዚህ በጣም ሲሪየስ የሆነ ጉዳይ ነው ማለት ነው ይሄንን በደንብ አይደንቲፋይ ማድረግ ያስፈልገናል ማለት ነው ከዚህ ጋር የሚነሱ ነጥቦችን ማየት ያስፈልጋል እዚህ ስላይዱ ላይ እንደሚታየው ለናከራየው የምናስበው እንትን በጣም ሳቢ የሆነ ቢሆንም እንኳን ግን ቦታው ሎኬሽኑ ምርጥ ካልሆነ ኪሳራ እንዳይሆንብን እሱን ጥንቃቄ ማድረግ ያስፈልጋል ማለት ነው በተለይ ለናከራየው ያሰብነው ቦታ በአካባቢው በቅርብ ርቀት በጣም ክሎዝ ባይሆንም ግን በአካባቢው አንዳንድ የቱሪስት መስህብ የሆኑ ቦታዎች ቢሆኑ የዛ ቦታ ላይ ብዙ ሰዎች መጥተው ለማረፍ ሊከራዩ ይችላሉ የሚለውን ለማንሳት ነው ሌላው በአካባቢው ዩኒቨርሲቲ ወይም ኮሌጅ እንዲሁም ሆስፒታል ለትራቭሊንግ ነርሶች ሊጠቅም ስለሚችል ለኮሌጅ ስቱደንቶች በአካባቢው ዩኒቨርሲቲ እና ኮሌጅ ቢኖር የተሻለ ነው ማለት ነው ነገር ግን ከትልቅ ሆቴሎች ጥግ ግን ማከራየት ወይም ለማከራየት ማሰብ ጥሩ አይደለም ምክንያቱም እዛ አካባቢ ከፍተኛ ዋጋ ያላቸው ሰዎች የሚከራዩበት ቦታ ስለሆነ እኛ ደግሞ በዛ በአካባቢው ለማከራየት በመናስብበት ጊዜ ያው እንትን እንዳይነብን ከዛ ጥንቃቄ ማድረግ አለብን ሌላው ደግሞ በጣም ሰዎች ኮንጀስትድ ሆነው ከሚኖሩበት አካባቢም ብዙ ባናስብ ጥሩ ነው ምክንያቱም አንዳንድ ሰዎች ስትሬንጅ የሆነ ሰዎች በተከታታይ የተለያዩ ሰዎች ወደ እናንተ ሩም ለመከራየት በሚመጡበት ጊዜ ያው ሊጥርጣሪም ሊገባቸው ስለሚችልና ከፖሊስ ጋር አንዳንድ ነገር እንት እንዳይፈጠር ቢያንስ በጣም ብዙ ሰዎች ያሉበት ቦታ ራቅ ያለ ቦታ ቢሆን የተሻለ ነው የሚለው ነው እንግዲህ እሱም በሂደት በቢዝነስ ውስጥ ስትገቡ የምታዩት ነገር ነው ማለት ነው ሌላው ለታከራዩት ያሰባችሁት ሩም እዚህ ጋር 2 3 ቤድሩም ሲንግል ሩምም ማከራየት ይቻላል አክቹአሊ ግን ባይበዛ ከበጀት አንጻር ጥሩ ነው ሌላው ያው እዚ ስላይዱ ላይ ያለው ነገር ነው ያሳየዋችሁ እናንተም ታዩታላችሁ በተግባር ደግሞ በኋላ ላይ የምናየው ይሆናል ማለት ነው ስለዚህ ያው ለናከራዩ ያሰብነው ሩም እንዳልኳችሁ ፓርኪንግ ኤሪያ ቢኖረው የተሻለ ነው ምክንያቱም ይሄ ቢዝነስ ሎንግ ላስቲንግ እንዲሆንና ሪቪውና ሌሎች ነገሮችም ጥሩ እንዲኖራቸው ሰዎችን ሊመቻቸው የሚችል ነገር ማድረግ አስፈላጊ ነው ስለዚህ ፓርኪንግ ኤሪያ ቤዚካሊ በጣም የሚፈልግ ቦታ ነውና ስትከራዩ እናንተ ስትከራይታችሁ ለማከራይ ስለሆነ ስትከራዩ ፓርኪንግ ኤሪያውን ኮንሲደር ማድረግ ይኖርባችኋል ማለት ነው ከኮስት ዋይዝ 7% ሩል የሚለውን ነገር ማየት ያስፈልጋል ምን ማለት ነው ለምሳሌ ለምትከራዩት በ4000 ብር ከሆነ ዌብሳይቱን አሳያችኋለሁ በሚቀጥሉ ኬት እንደሆነ መከራየት እንትችሉት 4000 ከሆነ የ 4.7% 280 ይሆናል ማለት ነው በቀን እናንተ ምታከራዩት ኦን አቨሬጅ በዛ ላይ ማስተካከል ባክ ኤንድ ፎርዝ ማድረግ ይቻላል 280 ኦን አቨሬጅ በወር ውስጥ 21 ቀን ቢከራይ 30 ቀንም ሊሆን ይችላል በጣም አሪፍ ቦታ ከሆነ 5880 ይሆናል ማለት ነው ስለዚህ መንዝሊ የናንተ ፕሮፊታችሁ 1880 ይሆናል ማለት ነው በዛ ዙሪያ ላይ መጫወት ትችላላችሁ ማለት ነው እንደ ክላሳችሁ ተለቅ ያለም ከሆነ በዛኑ ልክ ብራችሁ የሚጨምር ይሆናል ማለት ነው ስለዚህ ምንድነው የመጀመሪያ ዌብሳይት መታየውበት Airbnb ይባላል Airbnb ማለት የመከራየት አቅሙ ምን ያህል ነው የሚለውን ነው የምናየው እዚ ጎግል ላይ ይሄ ነው Airbnb ያው ጎግል ላይ ትገቡና Airbnb ትላላችሁ
DNA. Okay. On a website at John, but a shalomet and Arifad go and tumbleon. Ah, you know, air DNA. So let's see, Mendeneo, the Kaftar Lachuin for free. No, Nagargan and then feature Rochalu, but I'm Antonio Milu, Malet, feature Rochalu, feature Roch Malet. በደንብ ዲቴልስ ለቢዝነሱ ሞር ስትገቡበት አፕግሬድ አርጋቹ መንዝል የሚከፈል አለ ፕላን አላቸው ለኛ ግን በቀላሉ እዛ አካባቢ ምን ያህል ይከራያል የሚለው ለምሳሌ እዚህ አካባቢ ዋሽንግተን ዲሲ አካባቢ ነው ለምሳሌ ኦኪፓንሲ የሚሉት የራሳቸው እንትን አላቸው መለኪያ ምንድነው 72% ነው 50% በላይ ቢሆን የተሻለ ነው ብዙን ጊዜ ማለት ነው ስለዚህ እሱን እናያለን ማለት ነው ልንከራይ ስናስብ ወይም ምንፈልግበት ቦታ ለመከራይ ስናስብ ያንን ነገር ኮንሲደር እናረጋለን ማለት ነው ለምሳሌ ቨርጂኒያ ኤሪያ የምንኖር ቢሆንና ኤግዛክትሊ ምንፈልገው ቦታም ዚፕ ኮዱን አስገብተንም ሰርች ማድረግ እንችላለን ያ ለምሳሌ ይሄኛው ኦኪፓንሲ ሬት 47% 50 ቢሆን ሞር የተሻለ ነው ምክንያቱም ከ50 በላይ ሲሆን የተሻለ ነው ብዙን ጊዜ ማለት ነው ኦኪፓንሲ ሬት ማለት የመከራየት አቅም ማለት ነው ወይም እና ይሄኛው ደግሞ አኑዋል ሬቨኑ ነው እስከ 41000 በዚህ ሩም በማከራየት ብቻ ማግኔት የሚቻልበት ሁኔታ አለ እንዲሁም እዚህ ጋር ሊን ሌላ ሚነግረን አቨሬጅ ዴይሊ ሬት ቀደም እንዳልኳችሁ 286.5 per day እያስከፈላችሁ እንትን ማከራየት ትችላላችሁ ማለት ነው እንግዲህ ይሄንን ዌብሳይት ሞር ኦፍ ያው አሁን የተወሰነ ለውጥ አድርገውበታል ሞር አክሰስ ለሚያረጉት ወይም በዚህ ቢዝነስ ላይ ለተሰማሩ ተጨማሪ እንትን የሚያረግ ነው ምን መሰላችሁ ፕላን አላቸው እንግዲህ እነዚህን ለማስጠት ለመከራየት መታሰቡትን ነገር ዲቴል እንት ለማድረግ ፐርመንዝ $15 በአመት ምትከፍሉ ከሆነ መንዝሊ ከሆነ 40 ምናምን ይሆናል እናንተ ግን ፎር ፍሪ በጀመራችሁ ከዛ በሂደ ቢዝነሱ ሞር ይሄድላችሁ ሲመጣ ወደሚቀጥለው ወደ ፕላኖቹ ትሄዳላችሁ ማለት ነው ኦኬ ስለዚህ ይሄንን በዚህ መልኩ ካየነው ምክንያቱም ይሄኛው ጀነራል ያለውን የቢዝነሱን ሁኔታ ለማጥናት ነው ማለት ነው በመስመሩበት አካባቢ ማለት ነው ዚፕ ኮድ አስገብታችሁ እዛ አካባቢ ምን አይነት ቤት ይኖራል የሚለውን ቼክ እናረጋለን ማለት ነው ፐርሰንቴጁን ለምሳሌ ሲልቨር ስፕሪንግ አካባቢ ምን ያህል ነው ፐርሰንቴጁ አጠቃላይ ነው ይሄ እንግዲህ ዲቴይሉን ያው በ ዲቴይሉን በፕላናቸው መሰረት ገብተን እንትን እናረጋ ይሆናል ማለት ነው አሁን ለምሳሌ እዚህ አካባቢ ኦኪፓንሲ ሬቱ 59 ነው which is fine በቀን ሊከራይ የሚችለው ጀነራል ኢንፎርሜሽን የሚሰጣችሁ አመታዊ ክፍያ ኦን አቨሬጅ ነው 389k ነው ማለት ነው በቀን የሚከራይ 221 ነው ማለት ነው ኦኬ ስለዚህ ሊስት የተደረጉ ነገሮች አሉ የያንዳንዱ ማየት ይቻላል ማለት ነው ግን ያው በፕላን ነው እነዚህን ዲቴይሎች ልታገኙ የምትችሉት ማለት ስለዚህ እንዳትረሱ ኤርዲኤንኤ ይባላል ማለት ነው ኦኬ ይሄንን መረጃ ከዚህ ከያዛችሁ በኋላ ትፈልጋላችሁ ማለት ነው ይሄ ቀድም እንዳልኳችሁ ነው ሬንታላይዘር የሚለው ካውን በፊት የነበረ ቀድም ያሳያችሁ ዌብሳይት ላይ እሱን ኦሬዲ ቀድም የነገርኳችሁ ነው ማለት ነው rentalizer tab የሚለው አሁን ቀይረውት more በጣም sophisticated አድርገው አቀርበውታል ማለት ነው ስለዚህ occupancy rate ከ50 በታች ባይሆን ጥሩ ነው occupancy rate ቀደም እንዳልኳችሁ ተጨማሪ አይ ሚን ምን ያህል ይከራያል የሚለውን ለማጥናት የሚገልጽልን ነው ማለት ነው ወደሚቀጥለው ስላይድ ስንሄድ
أهون يتني على روم يتني على ميلون نمنا hotpads.com okay hotpads.com مالت من فلقون روم يتنا من ناقينيو يمي لونو أنا ما تعلن hotpads.com hotpads.com مالت يهي مالت نو نكفتو علم مالت okay سلازي يتنا من رمن فلقو hotpads.com أستي سيلفر سبرينغ ماريلاند آياتشو انجدي أزي يمي كرايو ليست تدرغو يروم عينة وشنو مالتا سلازي كازيو يا منزلي بيمنتاتشو نزيناتشو اوكي روماتشو يتن دمي جانيو كي يند بوتاتشو على تفلق على تشو يتلا يستيتم يالا تشو ندزيو بمتفلقوت እንትን ማድረግ ትችላላችሁ ማለት ነው እዚህ ጋር ፊልተር ላይ መምረጥ እንችላለን ብዙ ጊዜ የሚመከረው ሊስት ያደርገው ሶዩ ባለቤቱ ቢሆን የተሻለ ነው ኦኬ ስለዚህ ምን እናረጋለን አንድ ፊልተር ፎር ሬንት ባይ ኦነር የሚለውን እንመርጣለን ማለት ነው ኦኬ ይሄን ብዙ ጊዜ ጭቅጭቅ ላለ መፍጠር ሶስተኛ ኮሆስት ያልሆነ ባለቤቱ ራሱ ፖስት ያደርገው ቢሆን የተሻለ ነው የሚለውን ነው ስለዚህ እነዚህን እናያለን ማለት ነው የት የት አካባቢ ምን አይነት ቤት የሚለውን እናያለን ማለት ነው ኦኬ እንደ ቦታችን ፕራይስ ሬንጅ ራሳችን ሴት ማድረግ እንችላለን ቀድም ያልኳችሁ ቦታ ስለዚህ እንመርጣለን ማለት ነው ለምሳሌ ይሄንን የሚያከራየው ሰውዬ እንዲህ አይነት ሩም ፖስት አርጓል ያው ፎቶዎች ይኖሩታል updated ከአምስት ቀን በፊት እንዲሁም ሊስት የተደረገው ከአስር ቀን በፊት ነው ስለዚህ እነዚህ ነገሮችና ያለን ዲቴይል የሱን ምን ምን ማድረግ እንዳካተተ በሊስቲንግ ውስጥ የሚፈልገው ከኛ ምንድነው የሚለውንም በዚሁ እና ያለን ማለት ነው then ያው communicate ወደ ማድረግ ነው ማለት ነው ምን ሄደው እሱን communicate ወደ ማድረግና ለመከራየት እንደምታስቡ መግለጽ ነው ማለት ነው ይሄኛው ሳምፕል ነው እናንተ በምትፈልጉት ልክ ትፈልጋላችሁ በምትፈልጉት ልክ ለታከራዩት ያሰባችሁትን ሩም ወይም አፓርትመንት ወይም ኮንዶ ለሎችም እንፈልጋለን ማለት ነው እንዳይረሳ ይሄኛው ሆትፓድ ነው ማለት ነው ለሎችም ቦታዎች ሊኖሩ ይችላል ኦኬ ይሄ ለሳምፕል ነው ዋሽንግተን ዲሲ ዋሽንግተን ዲሲ ኤሪያ ቨርጂኒያም ሊሆን ይችላል ሲያትል ጆርጂያ ሁሉም ቦታ መሞከር እንችላለን ማለት ነው ኦኬ ተመልከቱ እነዚህ እንግዲህ ሩሞች ናቸው ማለት ልናከራየው ያሰብ ነው ሩሞች ናቸው ማለት ነው በዚህ መልኩ እንሄዳለን ማለት ነው ኦኬ ወደ ስላይዱ ስንመለስ ምን ይያለን ነው ይሄንን ዌብሳይት በመጠቀም እንፈልጋለን ማለት ነው ከዛ በኢሜል ወይም በስልክ ለላንድሎርድ ወይም ለአከራዩ ፍላጎታችንን እንገልጻለን ማለት ነው ስለዚህ ራሳችንን LLC ፎርም አድርገናል በያቸው ስለዚህ እንደ ፕሮፐርቲ ማናጀር ነው ማለት ራሳችንን ነው እንደ ሬጉላር ተከራይ ሳይሆን እንደ ፕሮፐርቲ ማናጀር እንደ ትልቅ ካምፓኒ ኦነር ነው ራሳችሁን አድርጋችሁ ማቅረብ ያለባችሁ ማለት ነው ኦኬ ስለዚህ ቀጥታ ስልኩን ከቀድም ካሳያችሁ ዌብሳይት ላይ ካገኛችሁ በኋላ ኮሙኒኬት ማድረግ ትጀምራላችሁ ማለት ቴምፕሌቶች አሉ ለዚህ ፐርፐስ ተብሎ የተዘጋጁ ይሄንን ጎግል ላይ ሆነ ቻት ጂፒቲ ላይ ቼክ ማድረግ ይቻላል ማለት ነው ስለዚህ እንደ ቢዝነስ ኦነር የናንተ ካምፓኒ ይሄንን ቤኔፊት ይሰጣል ብላችሁ ለኦነሩ ትልኩለታላችሁ ወይም ትደውሉለታላችሁ ማለት ነው ለምሳሌ ከመትልኩት ወይም እዚህ ቴምፕሌቱ ላይ ከሚካተቱ ነገሮች የመጀመሪያ ኦነርስ ቤኔፊት ነው የሚለው ምንድነው በኋላ ላይ የማሳያችሁ ዲቴይል ነገሮች ይኖራሉ በየሳምንቱ ወይም በየቀኑ ፕሮፌሽናል ክሊኒንግ ሰርቪስ ይሰጣል ለዛሩ ማለት ነው እንዲሁም ደግሞ ለታከራዩ ያሰባችሁት ሰዎች
በጣም ፕሮፌሽናል መሆናቸውን ትገልጻላችሁ። ስለዚህ ብዙውን ጊዜም ስራቸው ቦታቸው ላይ የሚሄዱና ማታ ለማደር የሚመጡ በመሆናቸው ሚኒማል ዩዜጅ ወይም ደግሞ አፕሊያንሶቹን ብዙም ተጠቃሚ እንዳልሆኑ ትገልጻላችሁ። ተጨማሪ እና የእናንተ ገስታችሁ ብዙ ጊዜ የሚያሳልፈው ውጭ እንደሆነ በመግለጽ ፕሮፌሽናል ስለሆኑ አንዳንድ ጉዳቶች እና ሌሎችም በዛ ሩም ውስጥ ለጉዳት የሚያጋልጥ ነገር ብዙ አይፈጠርም። እንዲሁም ከስተመራችሁ ወይም የእናንተ ተከራይ ቁልፍ ሊዝ እንደማይችል አድርጋችሁት በዋይፋይ ሎክ በፒን ብቻ መግባት የሚችል እንደሆነ ሴኩሪቲ ካሜራም ከኦነኑ ጋር በመነጋገር አስፈላጊ ከሆነ የምታደርጉ ይሆናል ማለት ነው። ሌሎችም አንዳንድ ተጨማሪ ሶፊስቲኬትድ የሆኑ መሳሪያዎችን እንደምትጠቀሙ ቦታውን ሞር ሴኩር ለማድረግና ክሊር ለማድረግ ማለት ነው። ስለ ፕሮፐርቲውም ፕሮፌሽናል የሆነ ፎቶግራፍ ይነሳል፣ ምክንያቱም ሊስት ሲደረግ ፎቶ ስለሚያስፈልግ ማለት ነው። ያንን ትገልጻላችሁ። እንዲሁም እናንተ ሩም የሚመጡት ፕሮፌሽናሎች ስለሆኑ እነዚህ ፕሮፌሽናሎች በመስተንግዶ እና በሩሙ ከተደሰቱ የራሳቸው ሪቪው ስለሚሰጡ ሌሎችም ፕሮፌሽናሎች ያንን ሪቪው አይተው ተመልሰው መምጣት እንደሚችሉ በመግለጽ አከራያችሁን ማሳመን የምትችሉበት ሁኔታ አለ። እንዲሁም መንዝሊ ፔመንቱም በተሳለጠ ሁኔታ ለኦነሩ እንደሚገባ እንዲሁም ከአንዳንድ የቤት እንስሳት ፍሪ እና ከስሞክ ፍሪ የሆነ ዞን እንደሆነ እንደምታደርጉም ትገልጻላችሁ ማለት ነው። ይህንን እንግዲህ ሩሙን እንዲያከራያችሁ ለአከራያችሁ የምትልኩት ነው ማለት ነው። ይህንን ለማከራየት እንግዲህ የራሳችሁ ፕሮሰስ አለ። ይህንንም እንደዚሁ ለአከራያችሁ ትነግራላችሁ ማለት ነው። ገስት ስክሪኒንግ ይኖራል። የህጋዊ ሰው መሆኑን መታወቂያውን ቼክ በማድረግ በኤርቢኤንቢም ራሱ የራሱ የሆነ ስክሪን የማድረጊያ ሲስተም ስላለው፣ ሌላው ቅድም እንደተገለጸው ዋይፋይ ሎክ ነው፣ ኮንትሮልድ አክሰስ ነው። ሰው ለሰውየው ፒን ይሰጠዋል በኮምፒውተራችሁ ወይም በስልካችሁ ላይ አፕሊኬሽኑን እንትን በማድረግ ከስተመሩ በፒን ነው የሚገባው ማለት ነው። እዛ ሩም ላይ ማለት ነው አክሰስ የሚያደርገው ዘን ያ አክሰስ ጊፍት የምትሰጡት አክሰስ ያው ዲናይ ታደርጋላችሁ ማለት ነው፣ ሩሙን ከለቀቀ በኋላ ማለት ነው። ሌላው ሴኩሪቲ ካሜራ ቀድም እንዳልኳችሁ ነው። እንዲሁም ተጨማሪ ሰዎችን አብዝቶ ወደዛ ሩም እንዳይገባ ኖይዝ ዲቴክሽን እንደ ኮንዲሽናችሁ ነው እናንተ እንደዚህ ማድረግ እንችላለን ብላችሁ ማሳመኛ ነጥቦችን ለአከራያችሁ ትልካላችሁ። እንዲሁም ኢንሹርድ የሆነ እንደሆነም ትገልጻላችሁ። ምክንያቱም ኤርቢኤንቢ ለሚያከራየው በኤርቢኤንቢ ውስጥ ሊስት ስታደርጉ ለሚከራየው እንትን ኦልሬዲ ኢንሹርድ ነው። እስከ 1 ሚሊዮን ዶላር ቼክ ማድረግ ይቻላል ማለት ነው። ስለዚህ ምንም ስጋት አይኖርም ማለት ነው። ለሚጠፋውና ለሚወድም ነገር ኤርቢኤንቢ ኢንሹራንስ ይገባል። ግን እናንተም በራሳችሁ የሬንተር ቀጥሎ የምገልጽ ይሆናል። ምንም እንኳን ኤርቢኤንቢ የራሱ ኢንሹራንስ ቢኖረውም እናንተ እንደ አከራይ በተወሰነሽ ብር ሬንተር አከራይ ሬንተር ኢንሹራንስ መግባት ይኖርባቸዋል ማለት ነው። አንዳንድ አከራዮች እንግዲህ ፕሩፍ ኦፍ ኢንከም ይጠይቃሉ። ስለዚህ ይህንን ለማድረግ እናንተ ያው ለካምፓኒያችሁ ወይም ፎርም ላደረጋችሁ ድርጅት ተቀጣሪ መሆን ትችላላችሁ። በዛ መንገድ ኤዲፒ በሚለው ሌጋል ፔስተብ የራሳችሁን ፕሩፍ ኦፍ ኢንከም ማሰራት ትችላላችሁ በአካውንታንታችሁ አማካኝነት ማለት ነው። ስለዚህ ምክንያቱም እናንተ የራሳችሁ ካምፓኒ ኤምፕሎይ መሆን ስለምትችሉ ከዚያም በኤዲፒ ሌጋል ፔስተብ የቼክ ታይፕ ያንን እንደ ፕሩፍ ኦፍ ኢንከም ማቅረብ ትችላላችሁ ማለት። ቀጥሎ እንግዲህ ይህንን ከጨረሳችሁ በኋላ ወደ የት ነው የምትሄዱት ማለት ነው? ሊዙን ወደ መፈረም ይሆናል ማለት ነው። ብዙ ጊዜ እንዲህ አይነት ሊዝ ከአራት እስከ ስድስት ፔጅ የሚወስድ እንትና እንደናንተ አዘገጃጀት እንግዲህ አድሬሱን ትገልጻላችሁ፣ ስራው የሚጀምርበትን ቀን፣ የሊዙን ተርም ብዙውን ጊዜ በየወሩ የሚከፈልና ለአንድ ዓመት እንደ እናንተ ፍላጎት ለአንድ ዓመት የሚቆይ በየወሩ የሚከፈል
ሊዝ ይሆናል ማለት ነው። ከዛም በኋላ ዋንስ ይሄን ከጨረሳችሁ በኋላ መቼ ነው ቀጥታ መገቡት የሚለውን የተወሰነ ጊዜ መስጠት ይኖርባችኋል ማለት ነው፣ ከሁለት እስከ 3 ሳምንት። ምክንያቱም ዳይሬክት ሊስት ካረጋችሁ በኋላ በቀጥታ ቡክ ሊደረግ ስለሚችል ፈርኒሽ ማድረጊያ ጊዜና ያንን ቦታ ለዝግጁ እስክታረጉ ድረስ የተወሰነ ጊዜ መስጠት ይኖርባችኋል ማለት ነው። በዚህ ሁኔታ የምንቀጥል ይሆናል ማለት ነው። ዋንስ ይሄን ከጨረስን በኋላ እንግዲህ ሊስት ወደ ማድረጉ Airbnb ላይ ፈርኒሽድ ካረግን በኋላ ወደ Airbnb ሊስት ወደ ማድረጉ እንሄዳለን ማለት ነው። ያንን ሊስት ለማድረግ እንግዲህ ፎቶ ያስፈልጋል። ቀደም እንዳያችሁት ምንድነው ያው ከኮምፒውተራችሁ ላይ መሆናችሁ መስራት ትችላላችሁ ወይም አፕሎድ ማድረግም ትችላላችሁ ማለት ነው። Airbnb ያው Airbnb-ን ከፍታለን ማለት ነው። ዋንስ Airbnb-ን ከከፈትን በኋላ ያው ሊስት እናረጋለን ማለት ነው። ኦኬ እዚ Airbnb ላይ ሊስት እናረጋለን የተከተከራየንበት ዌብሳይት። እንግዲህ እዚ ዌብሳይት ላይ ሊስት ስናረግ እንግዲህ የሚጠየቁ ብዙ ነገሮች አሉ። እዚ አካውንቱ ለመክፈት ያው ሳይን አፕ ነው ምንለው። ያው በራሳችን ወይም በድርጅታችን ስም መመዝገብ እንችላለን። ለዛ ፐርፐዝ የሚያስፈልጉ ያው ዌብሳይቱ የሚጠይቁትን ኦን ስክሪን የሆኑ ፎርማሊቲዎች ተከትለን እንመዘገባለን ማለት ነው። ደን ከተመዘገብን በኋላ ያው ሊስት ነው የምናረገው። በጣም ብዙ ዲቴይሎች አሉት። እንግዲህ ሊስት የምናረገው አሜኒቲዎች ሊስት የምናረገው የሩሙን ክፍሎች ያሟላናቸው ፈርኒሽድ ያደረግናቸው ምን ምን እንዳሉ ዋይፋይ አለ ወይ እንዲሁም ደግሞ ሩማችን ውስጥ መደረግ ያለባቸው ነው የሌለባቸው እንዲሁም የራሳችን ፕራይቬሲ ሩሎችን ማስቀመጥ እንችላለን። በጣም ዲቴይል ነው። ያው እኔ ካሁን በፊት ለኢትዮጵያ ላሉ ሰዎች ሊያከራዩ ላሰቡት እንዴት አድርገው ሊስት ማድረግ እንዳለባቸው የሚያሳይ የለቀኩት ቪዲዮ አለ። እሱን ማየት ይቻላል እዚሁ ዩቲዩብ ቻናሌ ላይ ማለት ነው። ስለዚህ ይሄን Airbnb ላይ ሊስት እናረጋለን። ፕሮፌሽናል በሆኑ ፎቶግራፈሮች የተነሱ የሩሙን ክፍል የሚያሳዩ በጣም ሳቢ ያድርገው ወይም ደግሞ ተመልካቹ ወይም ተከራዩ ሲያየው በጣም ደስ ብሎት ሊከራይ እንዲያስችል የሚያደርግ ፎቶግራፍ መነሳት ይኖርባቸዋል ማለት ነው። ኦኬ ስለዚህ በዚህ ሁኔታ Airbnb-ን ተጠቅመን ማከራየት እንችላለን የሚለውን ለማንሳት ነው። ደን ምን ምን ነገሮች አሉት ማለት ነው። እዚህ እንግዲህ ያው Airbnb ራሱ ከዌብሳይትም ላይ ከኮምፒውተራችን ላይም አክሰስ ማድረግ እንችላለን። ካልሆነም አፕሊኬሽን አለው እሱንም ዳውንሎድ አድርገን ከስልካችን ኮንትሮል ማድረግ እንችላለን ማለት ነው። እዚ Airbnb ላይ እንግዲህ ሌሎች አብሮት የሚሰሩት ዌብሳይቶች አሉ እንደ ተርኖ ውልሲለራ። ስለ ተርኖ ማለት ቀጥሎ የምናየው ይሆናል። ስለ ክሊኒንግ ከAirbnb ጋር አብሮ የሚሰራ ራሱን የቻለ ዌብሳይት ነው ማለት ነው። ቀደም እንዳልካችሁ Airbnb ላይ ተጨማሪ ሩሎችን ማስገባት ትችላላችሁ። ለተጨማሪ ሰው ተጨማሪ ክፍያ መጠየቅ ትችላላችሁ። እንዲሁም ቦታው ልክ ለአከራያችሁ በገባችሁት ቃል መሰረት ከስሞክ ፍሪ የሆነ ፔት ፍሪ የሆነ እንደሆነ መግለጽ ሊኖርባችሁ ይችላል። ክሊኒንግ ፊ ተጨማሪ ማስገባትም ትችላላችሁ። ለክሊኒንግ ፐርፐዝ እንግዲህ አሳያችኋለሁ። ለመመዝገብ የሚያስፈልገው እንግዲህ እዚ Airbnb ላይ በግላችንም ሆነ በድርጅታችን መግባት እንችላለን ማለት ነው። ዘን ይሄንን ፎርም ካረግን በኋላ ወደ አውቶሜሽኑ ነው የምንገባው ማለት ነው። አውቶሜሽን ማለት ያ ቢዝነስ በጣም ሲሪየስ እና በጣም በደንብ ከተያዘ በደንብ ትርፋማ የሆነ እንትን ሊሆን ስለሚችል በተለይ አሪፍ ሎኬሽን ካለን እና አሪፍ ሩም ካለን ማለት ነው። አሁን ጊዜ እንደምታውቁት በተለይ በሰመር እንዲሁም በተለያዩ ፌስቲቫሎች እና people want to recreate and move out የተለያዩ ቦታዎች ላይ ለመሄድ ስለሚፈልጉ ሰዎች ለመዝናናት
እንዲሁም ኤክስፒሪየንስ ለማድረግ ሰዎች ቡክ ማድረግ ይፈልጋሉ ለማለት ነው። ስለዚህ ይሄንን ቢዝነስ እንግዲህ አንዳንድ ተከራዮችን በቀጥታ ማግኘት ላይ ተጠብቀባችሁ ይችላል። ስለዚህ ይሄንን ስራ የሚሰራ VA ወይም ቨርቹዋል አሲስታንት ከተለያዩ ቦታዎች በአነስተኛ ብር መቅጠር ትችላላችሁ። ወይም አውቶሜትድ ሜሴጅ የተለያዩ ዌብሳይቶች አሉ ይሄንንም አውቶሜት ሜሴጃችሁን የሚሰሩ እንግዲህ በሂደት ነው ቢዝነሳችሁ ሞር ከፍ ያለ ሲሄድ ይሄንን ነገር መጠቀም ትችላላችሁ። www.online.job.ph ከፊሊፒንስ ሰዎችም ቪኤዎችም ለዚህ ፐርፐስ ተብሎ ይሄንን ስራ የሚሰሩ ስለበቀላሉ መታገኙበት ሁኔታ ስለሚኖር ማለት ነው። ሌላው ለክሊኒንግ ፐርፐስ ተብሎ የተዘጋጀ ከAirbnb ጋር አብሮ የሚሰራ turno.com www.turno.com official Airbnb partner software ነው። ስለዚህ ይሄንን ሶፍትዌርን በመጠቀም ክሊኒንግ ሰርቪስ የሚሰጧችሁን ሰዎች ማግኘት ትችላላችሁ ማለት ነው። እነዚህ አውልሲሌር ይሄንን ከቀጠራችሁ በኋላም ያው እዛ ሩማችሁ ውስጥ ክሎዜት ፓንትሪ ክሎዜት ሊኖረው ይችላል። እዛ ውስጥ የተለያዩ ሺት እና paper sheet paper towel እንዲሁም ሳሙናዎች ለጽዳት የሚያስፈልጉ ነገሮች የምታስቀምጡበት እናንተና ክሊኒንግ ሰርቪስ የሚሰጡ ሰዎች አክሰስ የሚያደርጉት እንትኖች pantry closetዎች ሊኖር ይችላል ማለት ነው እዛ room ላይ። ሌላው check in and check out time set ማድረግ ትችላላችሁ። ምክንያቱም ብዙ ጊዜ ሰዎች መግባት ለአዳር ከሆነ ከ4 pm ጀምሮ አክሰስ ማድረግ እንዲችሉ ማድረግ ትችላላችሁ። ቼክ አውቱን ደግሞ 11 am ጠዋት ላይ መውጣት የሚችሉበትን ሰዓት ሴት ማድረግ ትችላላችሁ። ከዛ on time ክሊኒንግ ሰርቪስ የሚሰጡ ሰዎች ከ11 am በኋላ ገብተው ለሚቀጥሉ ከስተመር ሬዲ ማድረግ የሚችሉበት ሁኔታ ለማድረግ እንዲሆን ታረጋላችሁ ማለት ነው። ቀደም እንደተናገርኩት Wi-Fi lock ይኖራል። Wi-Fi lock ማለት keyless entry ለከስተመሩ የምትሰጡበት ነው directly from your downloaded application። ይሄንን ነገር ለከስተመሩ ትሰጣላችሁ። then after a while ወይም booking time ካለቀ በኋላ ያንን grant ያደረጋችሁትን access ትነፍጋላችሁ ማለት ነው። ሌላ ሰው ሲመጣ በሌላ password ነው የሚገባው ማለት ነው። እንደ landlord ፍላጎት እንዲሁ ካሜራ ከኤክስቴሪየር ፓርት በኩል ምን ያህል ሰው ገብቶ እንደሚወጣ ለማየት ካሜራ ማድረግ ትችላላችሁ። እንዲሁም ኖይዝ ዲቴክተርም ቀደም ለመግለጽ እንደመከርኩት ኖይዝ ዲቴክተር ማለት በአካባቢው ረብሻ እንዳይኖር ነው። ብዙ ሰዎች የተለየ you know strange የሆነ ረብሻ እንዳይኖር ወይም ያንን ለተለዩ የምትችሉበት መሳሪያ ነው። እንደ ቢዝነሱ በጣም ከፍ ያለ ሲሄድ እንዲን ሶፊስቲኬትድ የሆኑ ለዛ ፐርፐስ ተብሎ የተሰሩ እንትኖችን መጠቀም ትችላላችሁ ማለት ነው። ሌላው ደግሞ ሬዲሜድ ወይም ስታንድባይ የሆነ ሃንዲማን ፎር ማይነር ኢመርጀንሲ ሜንቴናንስ፣ በተለይ ደግሞ አነስተኛ ሜንቴናንስ። ሜጀር ሜንቴናንሱ ያው የኦነሩ የባለቤቱ ወይም ደግሞ የላንድሎርዱ ነው። ግን በጣም አነስተኛ የሆኑ ማይነር ኢመርጀንሲ ሜንቴናንስ ያስፈልግ የተዘጋጀ ሃንዲማን ኮሙኒኬት መታረጉት እና ወዲያው ሄዶ ፊክስ የሚያርግ ሰው የምትቀጥሩበት ነገር ነው። ስለዚህ እነዚህን አውቶሜሽን ታካሂዳላችሁ ማለት ነው። ከዛ ፊት ኢንሹራንስ ከመሄድ በፊት ያው turno ዌብሳይት ማየት ይቻላል። ያ turno turno.com ይሄ ክሊኒንግ ሰርቪስ የሚሰጡ የኤርቢኤንቢ ኦፊሻል ፓርትነር ነው። ኦኬ። ስለዚህ እዚህ ዌብሳይት ላይ ስኬጁላችሁንም ሼር በማድረግ ኤርቢኤንቢ ላይ ኮሙኒኬት መደረግ ትችላላችሁ ስለዚህ እነዚህን ክሊኒንግ ሰርቪስ የሚሰጡ በጣም የኤርቢኤንቢ ልምድ ኤክስፒሪየንስ ያላቸው በመሆናቸው ምን ማድረግ እንደሚያስፈልጋቸው ስለሚያውቁ እነሱን ዳይሬክትሊ ማግኘት ይቻላል። ከኤርቢኤንቢ ወይም ዳይሬክት ከዌብሳይታቸው ላይ ቼክ ማድረግ ይቻላል ማለት ነው። ደን የመጨረሻው ኢንሹራንስ ያስፈልጋል። ኢንሹራንስ እንግዲህ ያው ኤርቢኤንቢ በራሱ
insured, you know, once you list on their website, it is 100% covered, you know, nagar gin በራሳችሁ የሬንተር ኢንሹራንስ መግባት ይኖርባችኋል። ብዙ ጊዜ ካስር ስካያ ነው እንደ ሎኬሽኑ ሊለያይ ይችላል። እነዚህን የሬንተር ኢንሹራንስ የሚሰጡ lemonade.com ጋይኮ ኦልስቴ ሌሎችም ሊኖሩ ይችላሉ። ቼክ አድርጋችሁ ሬንተር ኢንሹራንስ መግባት ያስፈልጋል ማለት ነው። ከሞላ ጎደል ቢዝነሱ ይሄን ይመስላል። በጣም አሪፍ ቢዝነስ ነው። ኢን ዲቴይል እና በደንብ ፕሮፌሽናል ዌይ ከተያዘ የራሳችሁ ሩምስ ከሚኖራችሁ ድረስ ከሬንት በማድረግ ይህንን ቢዝነስ መስራት ትችላላችሁ ማለት ነው። በሌላ ቪዲዮ እንመለሳለን።